እና ከመጣሁኝ ያው ኢትዮጵያ ቤተክርስቲያን ልቤ ውስጥ ስላለ ኢትዮጵያ ክርስቲያኖች ልቤ ውስጥ ስላሉ ኢትዮጵያ ደግሞ በጣም ስለምወድ ባለኝ ጊዜ ለማገልገል ፓስተር ሚኪ እንዳለው ልክ ዘመቻ ፊሊፖስ እንደተጠናቀቀ በሁለተኛ ሳምንት ነው ከኢትዮጵያ እንደምወጣ የተነገረኝ። ያ ማለት የዛሬ 19 ዓመት አካባቢ ማለት ነው። የደቡብና የምስራቅ አፍሪካ ሀገሮች 23 ሀገሮችን በኃላፊነት እንዲመራ የወንጌልን ስራ ተላኩኝ የዛሬ 19 ዓመት። ያኔ ከቤተሰቤ ጋር ወደ ሀራሬ ከተማ ዚምባብዌ ሀገር ሄድን። እዛ 6 ዓመት ኖረን 23 ሀገሮችን በኃላፊነት መራ። ከዛ በኋላ ወደ ደቡብ አፍሪካ ደግሞ ቢሮአችን ወስደን እዛ ወደ 5 ዓመት ተኩል በዛው ኃላፊነት አገለገልኩኝ። የዛሬ 8 ዓመት አካባቢ ደግሞ እግዚአብሔር አገልግሎቴን አሰፋው። ሌላ ጥሪ ደረሰኝ ከአሜሪካ የካምፕስ ክሩሴድ ፎር ክራይስት ወይም ደግሞ በኢትዮጵያ የግሬት ኮሚሽን ሚኒስትሪ ዓለም አቀፍ አገልግሎት ነው። የዓለም አቀፍ ምክትል ፕሬዚዳንት ሆኜ እንድሰራ ወደዛ ተጠራው። ላለፉት 7 ዓመት በላይ የዓለም አቀፍ ፕሬዚዳንት ሆኜ አገልግላለሁ። በዛ ውስጥ የሚሰሩትን ስራዎች ጥቂት ነገሮችን እናግራችኋለሁ። አሁን ላለፈው ሳምንት እዚህ የመጣሁበት የዛሬ 10 ዓመት አካባቢ እግዚአብሔር በልቤ አስቀምጦ የጀመርኩት የሊደርሽፕ ኮሌጅ አለ። አሁን ዓለም አቀፍ ኮሌጅ ነው። በየቦታው ወጣት መሪዎችን በማስተርስ እናሰለጥናለን። ከሁለት ሳምንት በፊት ቤጂንግ ቻይና ከፍተናል። ከአንድ ሳምንት በፊት ደግሞ ናይሮቢ ኬንያ ከፍተናል። አሁን ደግሞ አዲስ አበባ ኢትዮጵያ ከፍተን ያንን ለማስተማር ነው የመጣሁት። እዛ ከነዚህ ተማሪዎች መካከል እዚህ የተወሰኑ አሉ። ዛሬ ጠዋት እስቲ ብድግ ብላችሁ እጃችሁን አወዛውዙ። ከኋላ ያላችሁ ይሄ ከምሰራቸው ስራዎች አንዱ ነው። በጣም ብዙ ስራ ነው የምሰራው። እግዚአብሔር ጸጋውን ሰጥቶኝ የአንዲት ሚስት ባል ነኝ። የአራት ልጆች አባት ነኝ። ሁለት ወንዶችና ሁለት ሴቶች አሉ። እግዚአብሔር የሰጠን ክብር ለእግዚአብሔር ይሆን። ሁላችንም ቆመን የእግዚአብሔርን ቃል መጽሐፍ ቅዱስ ያዛችሁ መዝሙረ ዳዊት 102 ትከፍታላችሁ። ይህንን ክፍል አብረን እናነባለን። የተቀባውን የእግዚአብሔርን ቃል አብረን በአክብሮት እና በማስተዋል እናነባለን። አቤቱ ጸሎቴን ስማኝ፣ ጩኸቴም ወደ አንተ ይድረስ። በመከራዬ ቀን ፊትህን ከኔ አትመልስ፣ ጆሮህን ወደ እኔ አዘንብል። በጠራሁ ቀን ፈጥነህ ስማኝ፣ ዘመኔ እንደ ጢስ አልቃለችና፣ አጥንቶቼም እንደ መቃጠያ ተቃጥለዋልና፣ እህል መብላት ተረስቶኛልና፣ ተቀሰፊው ልቤም እንደ ሳር ደረቀ። ከጩኸቴ ድምፅ የተነሳ አጥንቶቼ ከሥጋዬ ጋር ተጣበቁ። እንደ ምድረ በዳ እርኩም መሰልሁ፣ በፈረሰ ቤት እንዳለ እንደ ጉጉት ሆንሁ። ተጋሁ በሰገነትም እንደሚኖር ብቸኛ ድንቢጥ ሆንሁ። ጠላቶቼ ሁልጊዜ ያሳድዱኛል፣ ይሰድቡኛል፣ የሚያሳድዱኝም ተማማሉብኝ። አመድን እንደ እህል ቅሜ ያለሁና መጠጤንም ከእንባዬ ጋር ቀላቅዬ ያለሁና፣ ከቁጣና ከመዓት የተነሳ አንስተኸኛልና ጥለኸኝም አለና። ዘመኖቼ እንደ ጥላ አዘንብለዋል፣ እኔም እንደ ሳር ደርቅ ያለሁ። አንተ ግን አቤቱ ለዘላለም ትኖራለህ፣ መታሰቢያህም ለልጅ ልጅ ነው። አንተ ተነስ፣ ጽዮንንም ይቅር በላት፣ የምሕረትዋ ጊዜ ነውና ዘመኗን ደርሷልና። ባሪያዎችህም ድንጋዮቿን ወደዋልና ለመሬቷም አዝነዋልና። አቤቱ ሕዝብህ ስምህን ነገሥታትም ሁሉ ክብርህን ይፈራሉ። እግዚአብሔር ጽዮንን ይሠራታልና በክብሩም ይገለጣልና። ወደ ችግረኞች ጸሎት ተመለከተ ልመና
ማናቸውንም አናቀም። ይህ ለሚመጣ ትውልድ ይጻፍ፣ የሚፈጠርም ህዝብ ለእግዚአብሔር እልል ይላል። እግዚአብሔር ከመቅደሱ ከፍታ ሆኖ ተመልክተዋልና፣ ከሰማይ ሆኖ ምድርን አይተዋልና፣ የእስረኞችን ጩኸት ይሰማ ዘንድ ሊገደሉ የተፈረደባቸውን ያድን ዘንድ የእግዚአብሔርን ስም በጽዮን ምስጋናውንም በኢየሩሳሌም ይናገሩ ዘንድ አሕዛብ በአንድነት በተሰበሰቡ ጊዜ መንግስታትን ለእግዚአብሔር ይገዙ ዘንድ በኃይሉ ጎዳና መለሰለት። የዘመኔን አነስተኛነት ንገረኝ፣ ዘመኔ በዘመኔ እኩሌታ አትውሰደኝ፣ ዓመቶቼ ለልጅ ልጅ ናቸው። አቤቱ አንተ ከጥንት ምድርን መሰረት፣ የሰማያትም የእጅ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል። አንተ ግን ያው አንተ ነህ፣ ዓመቶችህም ከቶ አያልቁም። የባሪያዎችን ልጆች ይኖራሉ፣ ዘራቸውም ለዘላለም ትጸናለች። ሃሌሉያ! ክብር ለእግዚአብሔር ይሁን። አብረን እንጸልያለን። እግዚአብሔር አምላካችን ሆይ አንተ ግን ያው አንተ ነህ፣ ለዘላለም አንተ እግዚአብሔር ነህ። ሁሉን ታሳልፋለህ፣ አታልፍም። ሁሉን ትለውጣለህ፣ አትለወጥም። ዙፋንህ ገናና ነው። ስምህ ዘላለማዊ ነው። ክብርህ ዘላለማዊ ነው። ለዘላለም የተቀደስህና ከፍ ባለው ዙፋን ላይ ለዘላለም የምትኖር ሕያው እግዚአብሔር ነህ። እናከብርሃለን። ዛሬ በመካከላችን ተገልጠህ ይህንን እውነት እንድትገልጥልን እንጸልያለን። በመንፈስ ቅዱስ ኃይል ያንተን የቃልህን እውነት እንድትገልጥልን ቃልህ ወደ አንተ ወደ ዙፋኔ ወደ ጸጋ ዙፋኔ እንዲያደርሰን ቃልህ ሕይወታችንን እንዲለውጥ ቃልህ ራእይ እንዲሰጠን ቃልህ እግዚአብሔር አንተን እንድናውቅ እንዲረዳን እንጸልያለን። ይህን ጊዜ ቀድስ፣ ይህንን ጊዜ ባርክ። የክፉን ኃይል ሁሉ በኢየሱስ ክርስቶስን አስርን። የኢየሱስ ክርስቶስን ስም አነገስን። በጉባኤችን መካከል መንፈስ ቅዱስን ከፍ አደረግን። ቃልህ ይገለጥ በኢየሱስ ክርስቶስ በጌታችን ስም አሜን። ቁጭ በሉ። የመዝሙሩን ርዕስ ከላይ መጽሐፍ ቅዱስ ያጠኑ ሰዎች የሰጡትን ርዕስ አላነበብኩም። ባዘነና ልመናውን በእግዚአብሔር ፊት ባፈሰሰ ጊዜ የችግረኛ ጸሎት ነው የምለው ያነበብነው ክፍል ጸሎት ነው። የዚህ ጸሎት ወይም የዚህ ክፍል ርዕስ የሰጠሁት እግዚአብሔር ዘላለማዊ ነው በሚል ነው። እግዚአብሔር ምንድን ነው? እግዚአብሔር ትልቅ ነው። እግዚአብሔር ዘላለማዊ ነው። በዚያ ዙሪያ ነው የምንናገረው። ይህ መዝሙር በባቢሎን ሀገር የእስራኤል ልጆች በምርኮ በነበሩበት ጊዜ በተሰደዱበትና በተነቀፉበት ዘመን እግዚአብሔር የረሳቸው በመሰላቸው ጊዜ የሰባው ዓመት የምርኮ ዘመን መቃረቡን ደግሞ በተገነዘቡበት ጊዜ የዘመሩት የእስራኤል ልጆች መዝሙር ነው። የተረሱበት፣ የተናቁበት፣ የተጣሉበት፣ እግዚአብሔር ረሳን ያሉበት፣ በጠላት ደግሞ መሳቂያ መሳለቂያ የሆኑበት የሰባው ዓመት ሊያልቅ በተቃረበ ጊዜ የምስራች መስማት ሲሰሙ የዘመሩት መዝሙር ነው። በዚህ መዝሙር እንደምናየው በሰው ሕይወት ሁኔታዎች ይለዋወጣሉ፣ የእግዚአብሔር ቃል ኪዳን ግን አይለወጥም። ይህ መዝሙር ስለ ለውጥ ነው። እንደውም አንዳንድ ጊዜ ኢትዮጵያን ከመውደዴ የተነሳ በዚህ መዝሙር ውስጥ ጽዮን፣ ኢየሩሳሌም፣ እስራኤል በሚለው ቦታ ኢትዮጵያ እያልኩ እያስገባው እያነበብኩ ነበረ። የለውጥ መዝሙር ነው። ስለ ለውጥ ብዙ እንማራለን። በዚህ ክፍል ስለ ብዙ ነገሮች መለዋወጥ ይናገራል። ስለ ዘመን፣ ስለ እድሜ፣ ስለ ስፍራ፣ ስለ ስሜት፣ ስለ ኑሮ፣ ስለ ሰውነት፣ ስለ ጠላት፣ ስለ መንፈሳዊ ሕይወት ድካምና ብርታት፣ ስለ ጽዮን፣ ስለ ማግኘትና ስለ ማጣት፣ ስለ ክብርና ስለ ውርደት፣ ስለ ፍጥረት መለዋወጥ፣ ይሄ ሁሉ በዚህ መዝሙር ውስጥ አለ። ረጅም ጊዜ ኖሮ ሁሉንም
ሰፋ አድርገው ባስተምር ደስ ባለኝ ነገር በጣም በጣም ብዙ ቆም ነገር ያለው መዝሙር ነው። መዝሙሩን በሶስት ክፍሎች ከፍለን ስናይ ከቁጥር 1 እስከ 11 ያለው ስለሚለዋወጠው የሰው ልጅ ህይወት ይናገራል። ስለሚለዋወጠው የሰው ልጅ ህይወት ይናገራል። ከቁጥር 13 እስከ 22 ደግሞ ስለማይለዋወጠው የእግዚአብሔር ቃል ኪዳን ይናገራል። ከቁጥር 23 እስከ 28 ስለማይለዋወጠው የእግዚአብሔር ማንነትና ባህሪ ይናገራል። ይህ ዓለም በለውጥ የተሞላ የዛሬ 30 ዓመት ወይም በዛ አካባቢ የአራት ኪሎ ተማሪ ሆኜ እኔን ምታዩ ወፈሬ መሰለ ጸጉር የነበረ ጸጉሬ ደግሞ በጣም ጥቁር ነበርኩ። ዛሬ እንግዲህ ይሁን ጸጉሬም ነጭ ሆኗል፣ ወፈሬም የለኝም። የሰው ህይወት እንዲህ ነው የሚለወጠው፣ በአጭር ጊዜ ነው የሚለወጠው። ሁሉ ነገር ይለወጣል። ሰዎች የሚሉት የማይለወጥ ነገር ቢኖር ለውጥ ብቻ ነው። የተሰሩ ስራዎች ያረጃሉ፣ ታላላቅ ሀውልቶች ያረጃሉ፣ ጥገናም ይደረግላቸዋል፣ ትልልቅ ህንፃዎችም ያረጃሉ። ሰውም ከተወለደ ቀን ጀምሮ ያረጃል። ታውቃላችሁ፣ ከተወለደ ቀን ጀምሮ ነው የሚያረጃል። በፈረንጆቹ እድሜ ስንት ነው ሲባል ሀው ኦልድ አር ዩ ነው የሚባለው። ምን ያ ማለት ነው? ምን ያህል አርጅተሃል ማለት ነው። ሀው ኦልድ አር ዩ ማለት ምን ያህል አርጅተሃል። ስለዚህ ከተወለድበት ቀን ጀምሮ እያረጀን ነው የምንሄደው ማለት ነው። ትልቅ ስንሆን አይደለም ማርጀት የሚጀምረው፣ ገና ከማይዘን ስንወጣ ማርጀት እንጀምራለን። ስለዚህ ልጆቹ አም ዋን ይር ኦልድ አም ቱ ይርስ ኦልድ እያሉ ነው። አንድ ዓመት አርጅቻለሁ፣ ሁለት ዓመት አርጅቻለሁ እያሉ ነው የሚመልሱት። ሁሉ ነገር ስለሚለወጥ ነው። መንግስታት ይለወጣሉ፣ ገናና የነበሩ ይረሳሉ። የፖለቲካ ና የአስተዳደር ስርዓቶች ይለወጣሉ። ሳይንስ ለሰው ልጅ እድሜ ለመጨመር ብዙ ጥረት ያደርጋል። የሰው ልጅ እድሜ ወደ 150 ዓመት እንዲደርስ አሁን ሳይንቲስቶች በጣም ከፍተኛ ምርምር እያደረጉ ናቸው ያሉት። ነገር ግን ሰው ማርጀቱን አላቆመም። እንዳይለወጡ ተደርገው የተሰሩ ነገሮች እንኳን ይለወጣሉ። ነገር ግን የማይለወጥ አንድ ብቻ ነው፣ የሰራዊት ጌታ እግዚአብሔር። አሌሉያ! እርሱ ትናንትና ዛሬ ለዘላለምም ያው ነው። አይለወጥም። አምላካችን እግዚአብሔር ፊተኛና ኋለኛ፣ አልፋና ኦሜጋ፣ መጀመሪያውና መጨረሻ፣ ሁሉን የሚለውጥ የማይለወጥ ገናናው እግዚአብሔር ነው የኛ አምላክ። ክብር ለእግዚአብሔር ይሁን። የሰው ልጅ ሀሳብ፣ የሰው ልጅ ቃል፣ የሰው ልጅ ቃል ኪዳን፣ የሰው ልጅ ስራ፣ ውጤቱ ሁሉ ይለወጣል። የአምላካችን የእግዚአብሔር ሀሳብ ግን ፍጹም ነው፣ አይለወጥም። ቃሉም ያው ነው፣ አላማው ያው ነው፣ ባህሪው ያው ነው፣ ቅዱም ያው ነው፣ ስራውም ያው ነው። እሱ አባታችን ነው። ምህረቱም ያው ነው፣ ፍቅሩም ያው ነው፣ አይለወጥም። እሱ እስከ ዘላለም ያው ነው። እግዚአብሔር ዘላለማዊ ስለሆነ ስሙ አይለወጥም። ስሙ አይለወጥም። የእግዚአብሔር ስም ማን ነው ብትሉ፣ አንድ ጊዜ ሙሴ ጠየቀ፣ ስምህን ማን ልበል? እሺ ወደ ግብፅ ሄጄ የእስራኤልን ከግብፅ ለማውጣት እግዚአብሔር ልኮኛል ብዬ ብጠይቅ ብነግራቸው፣ ማን ላክህ ስሙስ ማን ነው ብለው ቢጠይቁኝ ማን ልበል ብሎ ጠየቀ። እግዚአብሔር ምንድን ነው ያለው? እኔ ነኝ። ይሄ ስሜ ነው። አይ አም እኔ ነኝ። አይ ዋዝ አይደለሁም። አይ ዊል ቢ አይደለሁም። ነበርኩኝ አይደለም። ወደፊት እኖራለሁ አይደለም። አሁን ነኝ። እግዚአብሔር አሁን ነኝ። አሁን ነኝ። የሕያዋን አምላክ እግዚአብሔር አሁን ነኝ። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ይህንን እኔ ነኝ ስሙን ብዙ ጊዜ ደጋግሞ ተጠቅሟል።
በዮሐንስ ወንጌል ውስጥ 7 ጊዜ ኢየሱስ ክርስቶስ ስሙን እኔ ነኝ ብሎ ተጠቅሟል። እኔ የዓለም ብርሃን ነኝ፣ በጨለማ ላሉት ብርሃን እሆናለሁ። እኔ የሕይወት እንጀራ ነኝ፣ ለተራቡት እኔ ጥጋብ እሆናለሁ። እኔ እውነተኛ የወይን ግንድ ነኝ፣ በእኔ ላይ የተደገፉ ለዘላለም አያፍሩም፣ ለዘላለም በሕይወት ይኖራሉ። እኔ መልካም እረኛ ነኝ፣ ማውጣትና ማግባት እችላለሁ። እኔ ትንሣኤና ሕይወት ነኝ፣ የሚያምንብኝ የሚሞት እንኳን ያው ይሆናል። እኔ መንገድ እውነትን ሕይወትን ነኝ፣ በእኔ በቀር ወደ አብ የሚገባ የለም። ይህ እኔ ነኝ። ዛሬ ከእናንተ ጋር ጉዳይ አለው። ከእናንተ ጋር ጉዳይ አለው። ይህ እኔ ነኝ። ሞቶ የቀረ አይደለም፣ መቃብሩ ባዶ ነው። ኢየሱስ ተነስቷል። መቃብሩን ፈንቅሎ የተነሳ ጌታ ነው የምንሰብከው። እርሱ ከሞት ስለተነሳ ሙታን ለሆኑ ሁሉ ሕይወትን ይሰጣል። ኢየሱስ እኔ ነኝ። እግዚአብሔር እኔ ነኝ። እግዚአብሔር ሊያደርሰን የሚችል ብቸኛ መንገድ ኢየሱስ ነው። ለምን መሰላችሁ? ኢየሱስ ብቻ ብቸኛ መንገድ የሚሆነው። አንዳንድ ሰዎች ይከራከራሉ፣ እንዴ እግዚአብሔር ቸር ስለሆነ ብዙ መንገድ ይጠቀማል ይላል። ኖ አይጠቀምም እግዚአብሔር። ለምን መሰላችሁ? እሱ ራሱ ከላይ ከሰማይ የጠፋውን ሰው ፍለጋ ወደ መሬት የወረደው እግዚአብሔር ብቻ ነው። እሱ ብቻ ነው የወደቀውን ማንሳት የሚችለው። ሌሎቹ ሰዎች በዚህ ምድር ተፈጥረው እኛ እናንተን ወደ እግዚአብሔር ማድረግ እንችላለን ብሎ አይችሉም። ለምን መሰላችሁ? ከላይ አልመጡማ። ከላይ የመጣው ከሁሉ በላይ ነው። ከላይ የመጣው ከሁሉ በላይ ነው። እሱ መንገዱን ስለሚያውቅ ከላይ ስለመጣ ወደ ላይ ማድረስ እችላለሁ ይላል። መንገዱ እኔ ብቻ ነኝ፣ ኢየሱስ እኔ ነኝና ክብር ለእግዚአብሔር ይሁን። ስለ ኢየሱስ ማሰብ እና መናገር ነፍስን በደስታ መንፈስን በሐሴት ልብን በኩራት ይሞላል። ክብር ለስሙ ይሁን። እግዚአብሔር ራሱ ነው ለእስራኤል ልጆች እኔ እግዚአብሔር አልለወጥም ብሎ የተናገረው። ያዕቆብ ሆይ ስማ፣ እኔ አልለወጥም። እኔ ስለማልለወጥ አንተ የጠፋህ ወይም የተረሳህ አይደለም። አውቀሃለሁ፣ አስበሃለሁ ነው የሚለው እግዚአብሔር። የጠፋህ አይደለም። እግዚአብሔር ስለማይለወጥ እነዚህ መዝሙሮች ጥቂት ነገሮች እንመልከት። እግዚአብሔር ስለማይለወጥ በስፍራ ሳይወሰን ጸሎትን ይሰማል። እነዚህ ሰዎች በባቢሎን ውስጥ ናቸው፣ በምርኮ ውስጥ ነው ያሉት። እና ከዚህ በፊት በኢየሩሳሌም በእስራኤል ምድር ሲጸልዩ እግዚአብሔር ጸሎታቸውን ሰምቶ ያውቃል። ዛሬ ደግሞ በባቢሎን ሀገር ነው ያሉት። እንዲህ ነው የሚሉት፣ እግዚአብሔር ስለማይለወጥ በስፍራ ስለማይወሰን በኢየሩሳሌምም ጸሎትን ይሰማል፣ በባቢሎንም ጸሎትን ይሰማል ነው የሚሉት። እግዚአብሔር ጸሎትን ይሰማል፣ እግዚአብሔር ጩኸትን ያደምጣል። ቁጥር አንድ እግዚአብሔር በመከራ ቀን ፈጥኖ ይደርሳል። ቁጥር ሁለት ጆሮ ስላለው ይሰማል። ቁጥር ሁለት መዝሙር በሌላ ስፍራ እንዲህ ይላል፣ የአሕዛብ አማልክት ምንድን ናቸው ይላል? ጣዖታት ናቸው። ጆሮ አላቸው አይሰሙም፣ እጅ አላቸው አይሰሩም፣ ዓይን አላቸው አያዩም፣ እግር አላቸው አይሄዱም። የእኛ አምላክ እግዚአብሔር ግን ጆሮ አለው ይሰማል፣ ዓይን አለው ያያል፣ እግር አለው ይሄዳል፣ እጅ ያለው ይሰራል። ለምን መሰላቸው? እሱ ስለማይለወጥና ሕያው ስለሆነ ይሰራል፣ ጸሎትን ይሰማል እግዚአብሔር። ቁጥር ሶስት ላይ እነዚህ ሰዎች 70 ዓመት እዛ ቦታ ኖረዋል። የሰው ዘመን እንደ ጤስ ታልቃለች ይላል። አርጅተናል፣ ደክሞናል ማለታቸው ነው። ግን ከእግዚአብሔር ጋር ደግሞ ራሳቸውን ያስተያዩና እንዲህ ይላሉ፣ አንተ ግን ያው አንተ ነህ፣ አትለወጥ። ያው ነህ፣ እኛ ግን ተለወጠ፣ እኛ ግን አረጀን፣ እንደ ጤስ ዘመናችን አለቀች። አንተ ግን ያው አንተ ነህ፣ ከመቶች ዓመቶችን ከቶ አያልቁም።
ዘመኖቼ እንደምሽት ጥላናቸው ላይ ጥላቷ ነው የሚያልፈው ፀሐይ ልትጠልቅ ነው ያሉ ነው አንተ ግን ለዘላለም ትኖራለህ ስምህም ለዘላለም ነው ይላሉ። የሰው ህይወት እንደተቆረጠ ሳር ነው ይጠወልጋል ይደርቃል አንተ ግን ለዘላለም ምን ትሆናለህ ትኖራለህ። የሰው ዘመን እጅግ አጭር ታውቃላችሁ። አንዳንዴ እንደው በዚህ ምድር ላይ በጣም ብዙ ዘመን የምንኖር እየመሰለን በስንፍና እንኖራለን። አጭር ነው ጊዜ። ደግሞም ልንገራችሁ ይሄ አሁን ያለንበት እናንተ ያላችሁበት ትውልድ የእናንተ ትውልድ ነው። ከዚህ ትውልድ ውጪ በሌላ ትውልድ መታችሁ ተመልሳችሁ መኖር አትችሉም። ወደፊት ደግሞ ባለፉት ትውልዶች ደግሞ አልኖራችሁም። በተገጣይቱ በጋሽ ምኒልክ በአጼ ቴዎድሮስ ዘመን ምናልባት በዛ ጊዜ የተወለዳችሁ ልትኖሩ ትችላላችሁ፣ ግን አይመስለኝም። ያ ትውልድ የእናንተ አይደለም። የእናንተ ትውልድ ይሄ ነው። ታዲያ በትውልዳችሁ እንዴት እየኖራችሁ ነው ያላችሁት? ቤስት የሆነውን ህይወት ነው እየኖራችሁ ያላችሁ? ቤስት የሆነውን አገልግሎት እየሰጣችሁ ነው ያላችሁ? ቤስት የሆነውን ትምህርት እየተማራችሁ ነው ያላችሁ? ያ ነው የእግዚአብሔር ፈቃድና ዓላማ ለኛ። ዘመናችንን እንድንዋጅ ነው። በዘመናችን በጥበብ እንድንኖር ነው። በማስተዋል እንድንኖር ነው። እግዚአብሔርን አውቀን እንድንኖር ነው። ፈቃዱን እንድናገለግል ነው። ኤክሰለንት እንድንሆን ነው የእግዚአብሔር ፈቃድና ዓላማ። ስለዚህ ነው በዚህ ስፍራ ዘማሪ እንዲህ ይላል፣ የዘመኔን አነስተኛነት ንገረኝ ይላል። ቁጥር 23 ላይ የዘመኔን አነስተኛነት ንገረኝ። ሙሴም ይህንን ጸሎት ነበር የጸለየው። በመዝሙር 91 ቁጥር 12 ላይ ሙሴ አንድ በጣም አስደናቂ ጸሎት ጸለየ፣ እንዲህ የሚል በጥበብ መኖር ይችል ዘንድ በምድር ላይ የቀረኝ ዘመን ምን ያህል እንደሆነ ንገረኝ ብሎ ጸለየ። በጥበብ መኖር ይችል ዘንድ በምድር ላይ ቀረኝ ዘመን ምን ያህል እንደሆነ ንገረኝ የሚል የጥበብና የማስተዋል ጸሎት ነው የጸለየው። እናንተ ቢነገራችሁ ነገ በዚህ ጊዜ ትሞታላችሁ ተብሎ ቢነገራችሁ በሚቀጥሉት 24 ሰዓታት ውስጥ በቃ የምታምኑትን መሰራት አለበት የምትሉትን ነገር ነው የምትሰሩት። እያንዳንዱን ቀን እንደዛ እንድንኖር ነው እግዚአብሔር ከኛ የሚፈልገው። እግዚአብሔር ዘላለማዊ ስለሆነ ታሪክን ይቆጣጠራል።